የበደንዩ እና ሪቃሚዩ ወግ ሪቃሚዩ የባህር ውስጥ አሳ ነበር ነኝ ኑታለሁ በደንዩ እኔ ደግሞ ባህር ነኝ ተፋሃለሁ ነገሩ እንዲህ ነው ከአንድ መቶ ዓመታት በፊት ከወሎ ተልከው ሐላባ በመምጣት ሐላባን በሃይማኖት የሚመራት ወሎዩ የሪቃሚ ሼክ ሼክ ዑመር በሪቃሚ ተራራ ናት ይኖሩ ነበር በዘመኑ የሐላባ ማህበረሰብ የዲን ዕውቀት አነስተኛና እስልምናን በመወራረስ ብቻ ተረክቦ የሚኖር ህዝብ ነበር ይህ ማህበረሰብ ምንም እንኳ የእምነቱ በቂ ግንዛቤ ባይኖረውም ለእምነቱ መሪ ትልቅ ክብር ስለነበረው የሪቃሚው ሼክ ዘንድ በመሄድ እጃቸውን ሳይሆን ተዘራቸውን ስሞ ይመለስ ነበር በዚህ ሁኔታ ላይ ያሉ ነው እንግዲህ ሰይድ አሊ ለቂራአት ከሄዱበት ስልጤና ቀቤና ሀገር ተመልሰው ሐላባ ለማስቀራት የገቡት ከሐላባው አብራክ የወጡት ሰይድ አሊ ወደ ትውልድ አካባቢያቸው ተመልሰው ማህበረሰቡን ለማስቀራት ይፈልጉና የሪቃሚን ሼህ ፍቃድ ለመጠየቅ ከሪቃሚ ተራራ ይሄዳሉ ሰይድ አሊ እዚያ ደርሰው የሪቃሚን ሼህ ፍቃድ ሲጠይቋቸው ሼኩ ሐላባ ላይ አንተ እንደባላ አድርገህ ይቅርና ለኔም ተባኛለች ከፈለግህ ወደ ሲዳማ ግድም ሂደህ አቅራ ብለው ብላቴናውን ሰይድ አሊን ፍቃድ ነፈጉት አያይዘውም የሪቃሚን ሼህ የባህር ውስጥ አሳ ነባሪ ነኝ ኑታለሁ በማለት የወሊነት ደረጃቸውን ለሰይድ አሊ ሊያሳዩ ዛቱ ሰይድ አሊም ዋዛ አለነበሩም እና አንተ የባህር ውስጥ አሳ ነባሪ ይሆንክ እንደው እኔ ደግሞ ባህሩ ነኝ ተፋሃለሁ ብለው ትከሻቸውን አስቀምጧቸው ሰይድ አሊ ከየሐሪማው ዙረው የቀሰሙትን ዕውቀት እንዲሁ ይዘው መቆየት አልፈለጉም ነበርና በጊዜው የሐላባ መተዳደሪያ ወደ ነበረው ወርሃዊ የውገቴ ስነ ስርዓት አቅንተው ሐላባዊ ዞሬ የቀሰምኩትን ዕውቀት ለልጆቻችሁ አስተምር ዘንድ የሪቃሚን ሼህ አልፈቅድ ብለውኛልና እናንተው እዩልኝ አሉ ኦገቴው ሰይድ አሊ ያቀረቡትን አጀንዳ የወራዊ አጀንዳ አድርጎት ቆርቶዎች በመፍቀድና በመከልከል ተቃራኒ ጭብጦች ላይ ተከራከሩበት ኦገቴው ጉዳዩን አውጥቶ አውርዶ ካጤነው በኋላ ሰይድ አሊ ያቀረቡትን ጥያቄ ውድቅ አድርጎ የጥያቄያቸውን የምላሽ ሥልጣን ለጊዜው የሪቃሚን ሼህ በመደገፍ ሰይድ አሊ እዚህ ማቅራት እንደማይችሉ ተወሰነባቸው አራት ሳምንታት አብረው አንድን ወር ወለዱ ኦገቴውም በሌላ አጀንዳ ሐላባን ያጤን ከዋርካው ስር አንጥፎ ሽማግሌዎችን ከነምልአተ ጉባኤው አሰባሰበ የኦገቴው ሸንጎ ከመጀመሩ በፊት አንድ ጦረኛ ተነስተው ባሳለፍነው ወር ኦገቴው ሰይድ አሊን አስመልክቶ ያስተላለፈው ውሳኔ ጭራውን እዣለው ዳግም ብታስረዱኝና ብናየው የሚል ሐሳብ ሰነዘሩ ቤቱን ተቀብሏቸው የሰይድ አሊ ጉዳይ ዳግም የኦገቴው አጀንዳ ተደርጎ ከዋርካው ስር በተሰበሰቡ ሐላቦች ሐሳብ ይሰጥበት ጀመር ጦረኛ አበጋዚ ዲሶ ራሳቸው ቆርቶ ሆነው ፍጹም ጥንካሬንና ሐላባዊነትን ባንጸባረቀ መልኩ በቁጣ መንፈስ እንዲህ ሲሉ ሐሳባቸውን ለኦገቴው ሰነዘሩ ሐላ ሆይ አንተ ከሌላ አገር መጥቶ ራሱን አግልሎ የሚኖርን ሼክ ልጁን እንኳ ለመሳም ተስኖ ከዘራውን እየተሳለምክ ባለህበት ሁኔታ የአብራክ ክፋይ ዕውቀትን በበቂ ታጥቆ ልጅህን ላስቀራልህ ሲል አሻፈረኝ ትላለህን ያም ሼክ ባለበት ይኑር ይህም የኛው ልጅ ነው ልጆቻችንን ያቅራልን ብለው ጠንከር ያሉ ሐሳቦችን ሰነዘሩ ሐላባም በጦረኛው ሐሳብ ተስማምቶ ከወር በፊት ከተወሰነው ውሳኔ በተቃራኒ በመወሰኔ የሰይድ አሊን ጥያቄ ተቀበለ። ሰይድ አሊ ፍቃድ ካገኝባትለት አንስቶ ልጆችን አሰባስበው ማቅራት ጀመሩ። እልፍ ደረሶች ከሐላባና ከአጉራባች አካባቢዎችን ወደ እርሳቸው የተሙ ጀመር። ሐላባ በኚ አሊም አማካኝነትም ዓለምን ጉድ የሚያሰኙ ዑለማዎችን ማፍራት ጀመረች። በመጨረሻም የባህር ውስጥ አሳ ነባሪ ነኝ ኑታለሁ ያሉት የሪቃሚን ሼክም ኑሮ ቢከዳቸውና ችግር ቢገርፋቸው እድላቸውን ለመሞከር ወደ ሲዳማ አቀኑ። ሲዳማም ሳይሳካላቸው ሲቀር ተመልሰው ካሳደዱት ሰይድ አሊ ቤት መጡ። ሰይድ አሊም ሼኩ እስኪሞቱ ድረስ በቤታቸው እያስካደሙ አኖሯቸው። በአሊም እና በጦረኛ አማካይነት ከኦገቴው ዋርካ ስር የተጠነሰሰች የኢልም ቀንዲል ይኸው ለዛሬው የሐላባ መልህቅ ብርቱ መሠረት ሆኖ እዚህ ደርሰናል። ከሰፍዋን ሐጂ አህመዲን ለውም አመቹ የተላከ ታሪክ። ታሪኩን በትረካ መልክ ወደ እናንተ ያቀረበው ዱሬሳ በራሳ ነው። ይህን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ።